የቆሻሻ ድርጊቶች አጋፋሪ አድርገው አቅርበውታል። የንግግራቸውን ከመናገራቸው ሶስት ወራት በፊት ግን ፍጹም ተቃራኒ የሆነ ቃል በመጀመሪያው ቀን የፓርላማ ውሏቸው እንዲህ ተሰምቶ ነበር። ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ፣ በመሰረተ ልማት ግንባታ፣ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው። እንዲህም ሲሉ ተናገሩ። 27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን ወታደርነት አንስቶ የአገር መሪ ያደረጋቸው ኢህአዴጋቸውን ዘመቱበት። እንዲህም ሲሉ ተናገሩ። 27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን። ይህ ንግግራቸው የተሰማው ስልጣን በያዙ በሶስተኛው ወር በአሜሪካ ሚኔሶታ ነው። በወቅቱ ለአዳራሹ ጆሮ እንዲመች አድርገው የተናገሩት የሚመስለው የንግግራቸው እናት ድርጅታቸውን አሳድጎ አስተምሮና አሳምሮ ለወግ ማድረግ ያበቃቸውን ኢህአዴጋቸውን የቆሻሻ ድርጊቶች አጋፋሪ አድርገው አቅርበውታል። ይህ ንግግራቸውን ከመናገራቸው ሶስት ወራት በፊት ግን ፍጹም ተቃራኒ የሆነ ቃል በመጀመሪያው ቀን የፓርላማ ውሏቸው እንዲህ ተሰምቶ ነበር። ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ፣ በመሰረተ ልማት ግንባታ፣ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው። እንዲህ ያሉት የዳሽን ተራራና የዳሉር ወለልን ያክል የሚራራቁ ንግግሮች ከአንድ ሰው አንደበት በጣም በጥቂት ወራት ልዩነት የተነገሩ ፍጹም የተቃረኑ ሀሳቦች ቢሆኑም እነዚህ ግን አድማሱን አይተው ተደምጧል። ይህ ግን ጠቅላይ ሚኒስትሩ አንድም እንኳን በሀገራቸውና በሌሎች ፓርቲዎች ላይ ይቅርና በራሳቸው ራሳቸውን ጠቅላይ ሚኒስትር ባደረጋቸው ኢህአዴግ ላይ ግልጽ ያለ አቋም እንዳልነበራቸው የሚያመላክት ነበርና ፖለቲካ ፓርቲዎችም መንግስት ሆኖ ወደ ስልጣን እየመጣ ካለው ኃይል እንዲህ የሚል ቃል ተነግሯቸዋል። የተፎካካሪ ፖለቲካ ፓርቲ አመራሮች ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። በሌላ ጊዜ ደግሞ እንዲህ በሚል አንደበት ተመሰገነ። የተፎካካሪ ፖለቲካ ፓርቲ አመራሮች በሀገራችን ሰላም፣ ዴሞክራሲና ልማትን ለማምጣት በሚደረገው ሁሉን አቀፍ ርብርብ ውስጥ የዳር ተመልካች ከመሆን ይልቅ የምናበረክተው የበኩላችን አስተዋጽኦ አለ በሚል እምነት ተነሳስታችሁ ተደራጅታችሁና ፓርቲ መስርታችሁ እስከ ዛሬዋ ዕለት ላደረጋችሁት ያላሰለሰ ትግልና ጥረት ልባዊ የሆነ ከበሬታና ምስጋናዬን አቀርባለሁ። የኢትዮጵያ ፖለቲካ ፓርቲዎች ስማቸው ተቃዋሚ መባል ቆመም፣ ከዚያ ይልቅ አማራጭ ሀሳብ ያለው የዜጋ ስብስብ ተባሉ። በመቀጠልም ተፎካካሪ ሲባሉ ተጠሩ። ይህ ወደኋላ ተመልሰን ስንቆጥር በምናገኘው ሶስተኛው መጋቢት የሰማነው ቃል ነው። ጥያቄው እዚህ ጋር ነው። ከሶስት ዓመት በፊት መጋቢት 24 2010 ዓ.ም እነዛ ተፎካካሪና አማራጭ ሀሳብ ያለው የተባሉ ፓርቲዎች ከሶስት ዓመት በኋላ ምን ተባሉ? ፍርታም ጠላቶቻችን ግልጽ መጦ መስለዋል። የአገር ወጉ ቃለ እምነት ዕዳ ነው የሚል ቢሆንም የሀገሩ መንግስት ግን እንዲህ ያለ አይመስልም። እናንተም ለሀገር ይጠቅማል ብላችሁ አማራጭ ሀሳብ ይዛችሁ የተደራጃችሁ ናችሁ ሲባሉ የነበሩት ተቋሚ የፖለቲካ ፓርቲዎች አሁን የሽግግር መንግስት የሚል ሀሳብ ለሀገር ይጠቅማል ማለታችሁ ወንጀል ነው ተብለው፣ አድሏዊ አሰራር ይቁም ማለታችሁ ተገቢ አይደለም ተብለው፣ የአገሩ አካሄድ ጨቋኝ ነው ማለታችሁ ኃጢአት ነው ተብለው፣ ለውጡ ልታደናቅፉ የሙሴን መንግስት ተቃውማችኋል ተብለው አንድም በእስር ቤት ይማቅቃሉ፣ ወይንም ለአመታት ሲታገሉለት የነበረውን ፓርቲ ተነጥቀው አሊያም በመንግስት እጆች ፓርቲያቸው ተከፋፍሎ እርካቡም መንበሩም ወደ አንድ ማዕከል ተወስዶብናል በማለት ቁዘማ ውስጥ ገቡ። የጠቅላይ ሚኒስትር አብይን አገዛዝ ወደ ስልጣን እንዲመጣ ካደረጉ መሰረታዊ ጥያቄዎች አንዱ የዲሞክራሲ ጥያቄ ነበር። ጠቅላይ ሚኒስትሩም ተቃዋሚዎች አማራጭ ሀሳብ ያላቸው የዜጎች ስብስብ መሆናቸውን ተቀብለው ስማቸውንም ተፎካካሪ ብለዋቸው በሀገር ጉዳይ እንደሚያሳትፏቸው ቃል ገቡላቸው። የተነገረውን ሁሉ የሚያስታውሱ ግን ከአሁኑ ድርጊት ጋር ሰማይና ምድር ነው ይላሉ።
አማራጭ ሐሳብ ያላቸው የዜጎች ስብስብ የተባሉት የፖለቲካ ፓርቲዎች ተፎካካሪ እንጂ ተቋሚዎች አይደላቸውም የተባሉት የፖለቲካ ድርጅቶች ብዙም ሳይቆዩ ብዙ ፍረጃና ስያሜ ወጥቶላቸዋል። ተፎካካሪ ተብለው የተቆላመጡት ግልጽ ጠራቶች ተባሉ። አማራጭ ሐሳብ ያላቸው የዜጎች ስብስብ የተባሉት እፍርታም የሚል ስም ወጣላቸው። ባለአማራጭ ሐሳብ የዜጎች ስብስቦቹም ሰይፍ ተመዘዘባቸው። እንደተባለው ግልጽ ጦርነት ውስጥም ተገባም። በመሐል ሀገር ያሉት ተቃዋሚ ኖችም ተለቃቀሙና ታሰሩ። በዳር ሀገር ባሉት ተቃዋሚ ተፎካካሪዎች የዘንድሮ ጠላቶች ደግሞ ጀት የሚምዘገዘግበት ታንክ የሚርመሰመስበት ጦርነት ውስጥ ገቡ። ለዚህ ዝግጅት ሲባል አስተያየቱን የተጠየቀ አንድ አስተያየት ሰጭም ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት የተራቤ ስልጣን ስብዕና ይዘው እንጂ አሳታፊ የሀገር ሀሌዮት አንግበው አልነበረም። በዚህም እርሳቸው ከልጅነት እስከ እውቀት ከ14 እስከ 44 ዓመታቸው ድረስ ያገለገሉትን ኢህአዴግን በተመለከተም ጥርት ያለ አቋም ሳይዙ መምጣታቸው የሀገሪቱን ፖለቲካ ቀውስ ድልድዮች ላይ እንዲረማመድ አድርጎታል ይላል። ይህንን ሀሳብ የበለጠ ያጎለመሰ ሌላ ፖለቲካዊ ዜጋ ደግሞ ጠቅላይ ሚኒስትር አብይ ተፎካካሪና አማራጭ ሀሳብ ያለው የዜጋ ስብስብ እያሉ የተቃውሞውን ኃይል ሲያሞቃቅሱት የነበሩት ዋነኛ ጠላታቸው የሆነውን ኢህአዴግ ለማጥቃትና ለማጥፋት የውጭ ጠላቶቻቸውን ደግሞ ለመቀነስ ሲሉ ነው ሲል ይገምታል። በእርግጥ ጠቅላይ ሚኒስትር አብይ በስልጣን ዘመናቸው ቀድሞ የተቃወሙት ራሱን ኢህአዴግ ነው ማለት ይቻላል። ከተራ ወታደርነት እስከ ሙሉ ኮሎኔልነት፣ ከዋና ዳይሬክተርነት እስከ ሚኒስትርነት፣ ከተራላፊነት እስከ ፓርላማ አባልነት፣ ከሰላይነት እስከ አሰላይነት እያፈራረቁ ያገለግሉትን እናት ድርጅታቸውን ለስልጣን ካበቃቸው በኋላ እርሱ ላይ ተነስተውበታል። ይህም በገዢው ፓርቲ ውስጥ ያለውን ተቃርኖ ለማስተካከል ከመጣር ይልቅ እርሳቸው ጌቶች ከሚሏቸው የቀድሞ ጓዶቻቸው ጋር ወደ መበቃቀል ገቡም። እርሳቸው ጌቶች የሚሏቸው ሰዎች ሲጠሯቸው አቤት፣ ሲልኳቸው ወዴት እያሉ ሲያለሙም ሲያጠፉም የነበሩትን ታሪካቸውን ዘንግተው በየመድረኩ ያራክሷቸው ገቡ። ከ14 ዓመታቸው ጀምረው ከሰባተኛ ክፍል አንስቶ ከተራ ወታደርነት አንስቶ የአገር መሪ ያደረጋቸው ኢህአዴጋቸውን ዘመቱበት። እንዲህም ሲሉ ተናገሩ። 27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን። ይህ ንግግራቸው የተሰማው ስልጣን በያዙ በሶስተኛው ወር በአሜሪካ ሚኔሶታ ነው። በወቅቱ ለአዳራሹ ጆሮ እንዲመች አድርገው የተናገሩት የሚመስለው የንግግራቸው እናት ድርጅታቸውን ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ፣ በመሰረተ ልማት ግንባታ፣ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው። እንዲህ ያሉት እኛ ብዙሃን ቀርበው አገር መምራት የማይችል ኃይል ስልጣን ያዛሉ። አቶ ታደሰ ካሳ ይህ ምኑም ኢህአዴግን የማይመስል ነው ሲሉ ተደመጡ። ጀነራል ክንፈ ዳኘው የአዲሱ መንግስት ኃጢአት በናሁ ቴሌቪዥን ዘረዘሩ። እነዚህ ሰዎችና ሌሎችን በቴሌቪዥን መጥተው በተናገሩ በጥቂት ሳምንታት ውስጥ ወደ ወህኒ ቤት ተወረወሩ። ኢህአዴግም የአዲስ አበባውንና የመቀለውን ተብሎ ለሁለት ተከፈለም። በአካል የተራራቀው ሁለቱ ኢህአዴግ በመንፈስም አንድ አይደለምና መለያየቱ እውን ሆነ። ከዛም ፖለቲካዊ ጎራው ወደ ወታደራዊ ጎራ አደገና ፍልሚያው በዱር በገደል ሆነ። አቶ ጀዋር መሐመድ በቅርቡ ከእስር ቤት በጻፈው ጽሁፍ ይህ በኢህአዴግ ውስጥ የተፈጠረው ይህ ዲሞክራሲያዊ ጉዞም መጨረሻ ላይ ለሀገር ውድቀት ሰበብ የሆነው በጠቅላይ ሚኒስትሩ ጸረ ዲሞክራሲያዊ አቋምና በሽግግር መምራት አቅም ማነስ የተከሰተ ምክንያት ነው ይላል። የሆነ ሆኖ ጠቅላይ ሚኒስትር አብይና መንግስታቸው ቤተ መንግስታቸውን ሁለት ዙር ካጠሩና ኢህአዴግንም ካጠፉ በኋላ ትኩረት ያደረጉት ተቃዋሚዎችን ማሳደድ እንደሆነ ብዙዎች ይስማማሉ። ለዚህ ማስረጃ በሚል ሲያቀርቡም ኢህአዴግን ካከሰሙ በኋላ ተፎካካሪ ይሏቸው የነበሩት ፓርቲዎች ጠላቶች፣ ቅጥረኞች፣ እፍርታሞች፣ ወንጀለኞች ወዘተ እያሉ ለቀማቸው ሲሉ ይደመጣሉ። በእርግጥም ከኢህአዴግ መጥፋት በኋላ ዋነኛ ኢላማ የሆኑት ተፎካካሪ ይባሉ የነበሩ ተቃዋሚዎች ናቸው። መንግስት የድምፅ ሀጫሉ ሁንዴሳ ግድያንም ዋና ዋና ተቃዋሚዎችን ወደ ወህኒ ቤት ለመጣል እንደተጠቀምበት የሚናገሩ እንዳሉ ሁሉ የትግራይ ጦርነት ባዮሎጂ ይጨርሳቸዋል በማለት ሞታቸውን የሚመኝላቸው የነበሩ አዛውንት ፖለቲከኞች በድሮን እና በስናይፐር ለመልቀም አውሎታል የሚሉም ብዙዎች ናቸው። ይሁን እንጂ ቃለ እምነት ዕዳ መሆኑ ቀርቶ ከዓመት በኋላ እንኳን ኢትዮጵያ አታስፈልግም ማለት ይቅርና ህገ መንግስቱ አያስፈልግም የሚል መስማትም ማየትም አልፈልግም ሲሉ 360 ዲግሪ ዞረ ቃል ተናገሩ። ህገ መንግስቱን የማይቀበል ሰው ለምርጫ መዘጋጀት የለበትም።
እንዲህ ባለ እርስ በርሱ በሚጣረስ የፖለቲካ አስተዳደር ውስጥ ያለችው ኢትዮጵያ የተራበችውን ዲሞክራሲና የመድበለ ፓርቲ ስርዓት ልታመጣ ይቅርና የራሷ ህልውና አደጋ ውስጥ እንደገባ ብዙዎች ይስማማሉ። መንግስት አግላይና አሳዳጅ ፖለቲካን ተከትሏል በማለት ከ30 ዓመታት በኋላ ስልጣንን በኃይል ለመያዝ ነፍጥ ያነገበ ኃይል በሀገሪቱ የተለያዩ አካባቢዎች እየተዋጋ ነው። በአሁኑ ሰዓት በአየር፣ በሜካናይዝድ፣ በእግረኛና በሰው አልባ ጀቶች ከራሱ ሀገር ተቋሞች ጋር እየተዋጋ ያለና ዓለም ባለ ጦርነት ውስጥ በመሆን የምስራቅ አፍሪካ ብቸኛ መንግስት የሆነው የጠቅላይ ሚኒስትር አብይ አህመድ አገዛዝ አማራጭ ሀሳብ ያላቸው የዜጎች ስብስብ ናቸው ያላቸውን ፖለቲከኞች በየጫካውና በየሸለቆ እየተፋለማቸው ነው። በነገራችን ላይ መጋቢት 24 2010 ልክ የዛሬ 3 ዓመት መንግስትን መተቸት ይቻላል ተብሎ የተነገረው ለፖለቲከኛና ጋዜጠኞች ብቻ አልነበረም፣ ህዝቡም እንጂ። ህዝቡ አገልጋዩን የመተቸት የመምረጥ የመጠየቅ ሙሉ መብት አለው። ውሸታም ባሪ ታየው ግን እንደዛ አልነበረም። መጋቢት 24 2010 ይቃል ከተሰማ ከስድስት ወራት በኋላ በቡራዩ ከተማ የተፈጸመውን የንጹሃን እንግዲህ ያለማውገዝ የወጡ የአዲስ አበባ ነዋሪዎች በአልሞ ተኳሾች ተገደሉ። በግምት 28 ሰዎች ሞቱ። በአስር ሺህ የሚቆጠሩ አዲስ አበባዎችም ወደ ጠላይና ደዴሳ እስር ቤቶች ተጋዙ። በወለጋ የሚደረግን ጭፍጨፍ መንግስት ህግን ማክበር አለበት፣ ማስከበርም ግዴታው ነው። ህግ አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ይላል። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። መሀይም ሆኖ ሲፒጄ የተባለው ተቋም ያወጣው መረጃ ያስረዳል። ጋዜጠኛ ጎዳና ላይ የተረሸነው በዚህ ወቅት ነው። ይህም ከደርግ ውድቀት ወዲህ ጋዜጠኛን በመግደል የመጀመሪያው መንግስት እንደሆነ ከዚሁ ከሲፒጄ መረጃ ላይ መረዳት ይቻላል። ለሚዲያና ባለሙያዎቹ የተገባው ቃል ግን ይህ ነበር። በቲቪ ማንም ሰው ያሻውን ይናገር፣ እኛ የምንፈልገው መሳሪያ ነፍጥ እንዳያነሳ ብቻ ነው። የተናገሩንም በሙሉ ማፈን ከጀመርን ያ የምንፈልገውን ዲሞክራሲ ያ የምንፈልገውን ነገር አያመጣም። ሁለት ዓመት ምንም ጋዜጠኛ ያላሰረች ሀገር ሲል የሸለማት ኢትዮጵያን በአንድ ዓመት በርካታ ጋዜጠኞችን ያሰሩ ሁለት ሀገራት በሚል ከቤላሩስ ጋር መድባት፣ ጠቅላይ ሚኒስትር አብይ ደጋግመው ከተናገሩባቸው መድረኮችና ከትምህርት መደጎሚያ የተቀነሰ ዶላር ተመድቦ ለቴሌቪዥኖች የሳተላይት ኪራይ እንዲውል ተደርጓል። በአጠቃላይ ያ መጋቢት 24 2010